በ1998 በውድቅት ለሊት ከባድ ዝናብ ከድሬዳዋ ሰማይ ወረደ። የሰውን ህይወት የቀጠፈው በንብረትም ላይ ከፍተኛ ጉዳት ያደረሰ ጥቁር ቀን ሆነ። በያዝነው ወር ድሬዳዋ ሁለት ጊዜ የመሬት መንቀጥቀጥን አስተናግዳለች። ከቀናት በፊት በዕለተ ፋሲካ ከባድ ዝናብ በከተማዋ ዘነበ። 7 ሜትር ቁመት ያለው የባሻንፈር አጥር ተንዶ የ9 ሰዎችም ህይወት ቀጥፏል። ወጣት ልዑል አማረ በአደጋው ወላጅ አባቱና እህቱ ላይ የደረሰውን እንዲህ አስታውሰዋል። እህቴና አባቴ ጎረቤት ሄደዋል። ሌሎችም ጎረቤቶች አብረው ያው ቤት ውስጥ ነበሩ እና ድንገት ነው የነገር የተከሰተው። ግንቡ ወደቀ፣ በቃ ሙሉ ለሙሉ ቤቶቹ እንትን አሉ፣ ጠፉ በቃ። እና ያው ጩኸት ነበረ በእለቱ ስንሄድ፣ ያው ውጭ ሲጫጫሁ ስንሄድ፣ ያው ድንገት አባቴን እያየው ያው እሱን ቆፍረን አወጣ ነው። እሱ በህይወት ነበረ። ምና ላይ ነው አሁን ያለው። ሌሎቹ ያው በቃ ምንም ልናድናቸው አልቻልንም። የደረሰው አደጋ በእርግጥ የዛን ቀን የፋሲካ እለት ነው። ቀኑ ዝናብ ዘንቦ ነበረ። በእለቱ የዘነበው ዝናብ ምንድን ነው? እዛ አካባቢ አሁን ባሻንፈር አጥር የሚባል ግንብ አለ ከኛ እዛው አጠገባችን እና እዛ አካባቢ ብዙ ነዋሪዎች ከ15 እና ከ18 ዓመት በላይ ነዋሪ ሰዎች ነበሩ እዛ አካባቢ። በዛው ምንድን ነው የተፈጸመው? የሆነ ውሃ የሚተኛበት ረባዳ ስፍራ ነበረ። ያ ውሃ ተጠራቅሞ ከውስጥ ግንቡን ሸርሽሮት በግምት በቃ 100 ሜትር በላይ የሚሆን ግንብ ነው በሰዎችም በንብረትም ላይ ወድቆ አደጋ ያደረሰው። ከአንድ ቤት 5 ሰው ነው የሞተው። 1 ቤት 5 ሰው፣ ያው 9 ሰው ሙሉ ለሙሉ አጠቃላይ ህይወታቸው እንዳለፈ ነው። አሁን በጣም ስጋት ላይ ነው ህዝቡ። አሁን ቤት አይደለም ያለው፣ የቀሩት ሰዎች ውጪ ነው። ግማሹ ወደ መጠለያ፣ ግማሹ እዚሁ ሸራ፣ የልቅሶ ሸራ ውስጥ ነው ያለው። ማንም እቃውም ቤት ውስጥ ነው ያለው። ሁሉም ነገር ቤት ውስጥ ነው። ወደዛ ወደ ቤት የሚገባ የለም። ልብስ እንኳን የምንቀይረው የለንም እና በጣም አሁን ያለው በጣም ስጋት ላይ ነው ያለ ነው። የብሔራዊ ሜትሮሎጂ የሚያወጣውን መረጃ በሚፈለግ መልኩ ተደራሽ የማድረግ ስራ አሁንም ተቀናጅቶ መስራት እንደሚገባም ተገልጿል። ከ21 እስከ 30 ኤፕሪል ትንበያ ሰጥተን ነበር። በዛ ውስጥ አመላክተን ነበር ከባድ ዝናብ ሊኖር እንደሚችል። የምንሰራው የመረጃ ልውውጡ አለ። ነገር ግን በሚፈለገው ደረጃ እስከ ታች ድረስ ማውረድ ላይ አሁንም ክፍተቶች አሉ ማለት ነው። እኛ ጋም ተቋሚ መለከታቸው ተቋማት ጋም መረጃዎቹ በፍጥነት መድረስ አለባቸው። ከዛም ባሻገር ታች ያለው በከተማ ደረጃ ያለው መስተዳደር አካላት እርምጃ ሊወስዱ ይገባል። በእርግጥ አሁን ድሬዳዋ ላይ የተመዘገበውም ዝናብ ከፍተኛ ነው። 82.9 ሚሊሜትር ነው የተመዘገበው። ይሄ ትልቅ ከባድ ዝናብ ነው። ስለዚህ ጎርፍ የማስከተል እንትኑ ትልቅ ነው ማለት ነው። ድሬዳዋ ከመልክዓ ምድራዊ አቀማመጡ አንጻር ከአጎራባች ቀበሌዎች የሚገባ ጎርፍ እንደሚያጠቃት ይገለጻል። አሁን ድሬዳዋ ውሃ አሸዋ ስለሆነ ድምፅም የለውም እንትን ሲል፣ ያው በቀላሉ ሰዎች ለአደጋ ይጋለጣሉ ማለት ነው። ከዛ አካባቢ መነሳትም ካለበት መነሳት ቀድሞ እንዲነሳ እንትን መስጠት ይኖርብናል ማለት ተፋሰሶችን፣ ከተሞች አካባቢ ከተፋሰሶች በተለይ በጋ ላይም በልግ ላይም የዝናብ ሁኔታም ብዙ ስላልነበረ መዘናጋቶች አሉ። ቦዮችን፣ ተፋሰሶችን አለማጽዳት እንትኑ ሁኔታዎች አሉ። እሱን በአግባቡ እዛ ላይ መስራት ይፈልጋል ማለት ነው። በበጋ ወቅት ዝናብ እጥረት ስለሚስተዋል የተፋሰስ ቦታዎች እንዳይደፈኑ ማጽዳት እንደሚገባም ተገልጿል።